በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የአርሲ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊና የሲዳማ ሀገረ ስብከት ሊቀ ጳጳስ፣ ከሀገር ውስጥና ከውጭ ሀገር የመጣችሁ አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የምህረት አባት የሰላም አለቃ የሆነው እግዚአብሔር አምላካችን ለዓመታዊው የቅዱስ ሲኖዶስ ምልአተ ጉባኤ ስብሰባ ስላደረሰን በስሙ ልንወያይም ስላበቃን ክብርና ምስጋና ሁሉን ለሚችል ለኃያሉ አምላካችን ለእግዚአብሔር ምስጋና ይሁን። ወተጸመዱ ለጸሎት ኩሎ ጊዜ በእንተ ቅዱስ ኮንተ ኩሎ ምቅዱሳን፣ ስለ ቅዱሳን ሁሉ ዘወትር ለጸሎት የተጠመዳችሁ ሁኑ። ኤፌሶን 6:18 እግዚአብሔር ከእግዚአብሔር ጋር የሚያገናኘን የቤተ ክርስቲያናችንና የሃይማኖታችን ቁልፍ የግንኙነት መሳሪያ ጸሎት እንደሆነ ለማንም እውቅ ነው። እግዚአብሔር በሁሉም ያለ የሚገኝ ምሉ አምላክ ነው። እግዚአብሔር ሁሉንም ያውቃል ያያልም። ነገሮች ከመሆናቸው ወይም ከመታሰባቸው በፊት ሳይቀር ድንበርና ወሰን በሌለው ዕውቀቱ ያውቃል። ይሁንና ቢያውቅም ለፍጡራን ሁሉ በተለይም አእምሮና ልቦ ላላቸው ለመላእክትና ለሰዎች የተሰጠው ብሩህ አእምሮ ተጠቅመው የሚበጃቸውን በራሳቸው እንዲመርጡና እንዲወስኑ ፍጹም ነጻነትን አጎናጽፏቸዋል። ሰዎችም ሆኑ መላእክት ይህንን ነጻነት ተጠቅመው ያለምንም ተጽዕኖ ሲወስኑ በውሳኔያቸውም ላይ እግዚአብሔር ተጽዕኖ አያደርግም። ውሳኔያቸውን ተከትሎ በሚመጣው ውጤት ግን ይጠይቃል፣ ዳኝነትንም ይሰጣል። የመላእክትም ሆነ የሰዎች ውድቀት ሊከሰት የቻለው በዚሁ ነጻ ምርጫና ውሳኔ እንደሆነ ቤተ ክርስቲያን የምታስተምረን እውነት ነው። ዛሬም በዓለም እየሆነ ያለው ይኸው እውነት ነው። ሰው የከፋ ኃጢአትን ለመፈጸም ሲሮጥ ምክርና ትምህርት ከመስጠት ያለፈ እግዚአብሔር በነገሩ ጣልቃ ገብቶ ሲያስቆም አናይም። አቅረብኩ ለከ እሳተ ወማየ ደይ እድየከ ሀበዘ ፈቀድከ፣ እሳትንና ውሃን አቅርቤልሃለሁ እጅህን ወደ ፈለግከው ክተት የሚለውም ይህንን እውነታ ያመለክታል። ከዚህ አንጻር ሰው መከራዎችንና ፈተናዎችን እየሳበና እየጎተተ የሚያመጣቸው በራሱ ነፃ ምርጫና ውሳኔ እንጂ በሌላ ተጽዕኖ እንዳይደለ እናስተውላለን። የርኩሳን መናፍስት ተጽዕኖ እንዳለ የምናይበት ጊዜ ቢኖር እንኳ መግቢያቸው የሰው ነፃ ዝንባሌ እንደሆነ በአዳምና በሔዋን ያየነው እውነት ነው። ከዚህ ሌላ ደግሞ ሰዎች በሌሎች ምክንያቶች ሲፈተኑና መከራ ላይ ሲወድቁ የምናየው እውነት ነው። ከዚህም አኳያ በቃየል ምክንያት አቤል ሕይወቱን ሲያጣ ተመልክተናል። ስለዚህ ሰዎች በኃጢአት ምክንያት ከወደቁ በኋላ በራሳቸው ምርጫና ውሳኔ ወይም በሌላ ወገን ግፊት ፈተና ላይ ሲወድቁ ይታያሉ። ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የምንኖርባት ዓለመሰብ ከላይ በተጠቀሱት ምክንያቶች ምን ጊዜም ከመከራና ከፈተና ተለይታ አታውቅም። ይህ የማይቀር ነገር መሆኑን የሚያውቅ አምላካችን ኢየሱስ ክርስቶስ የሰጠን መርህ ቢኖር
ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ማለትም ወደ ፈተና እንዳትገቡ ተክታችሁ ጸልዩ የሚለው ነው። ቅዱስ ጳውሎስ ጌታችንን ተከትሎ ዘወትር ስለ ቅዱሳን እንድንጸልይ አስተምሮናል። ከዚህ አንጻር ከመከራና ከፈተና ለመዳን የተሰጠን የመዳኛ ስልት ተክቶ መጸለይ ነው። ስንጸልይም ለራሳችን ብቻ ሳይሆን ለቅዱሳን ሁሉ ተክተን ዘወትር መጸለይ እንዳለብን ተነግሮናል። ኃላፊነትም አለብን። ቤተ ክርስቲያን በደመ ክርስቶስ አንጽታ ስለ ቀደሰቻቸው ምእመናን ልጆቿ ዘወትር ስትጸልይ የምትኖረውም ከዚህ የተነሳ ነው። ቤተ ክርስቲያን ቅዱሳን ስለሆኑ ምእመናን ብቻ ሳይሆን ስለ ዓለም ሁሉ ማለትም ስለ ሰማዩም ስለ ምድሩም ስለ እንስሳቱም በአጠቃላይ ስለ ፍጥረት ሁሉ ትጸልያለች። ይሁንና በአሁኑ ጊዜ ደግሞ በሀገራችን በህዝባችንና በደሙ ክርስቶስ በቀደሳቸው ምእመናን ልጆቻችን ላይ ከበድ ያለ ፈተና እየተከሰተ ስለሆነ ከምንም ጊዜ በላይ ወደ እግዚአብሔር አጥብቀን ልንጸልይ ልናለቅስና ልናዝን ይገባናል። ገዳማትና አድባራት፣ መነኮሳትና ቀሳውስት፣ ዲያቆናትና ወጣቶች፣ ምእመናንና ምእመናት ፈተና ላይ ሲወድቁና መከራ ሲጸናባቸው ቅዱስ ሲኖዶስን በቀጥታ የሚመለከተው ስለሆነ የመፍትሄው አካል ሆኖ መስራት ይጠበቅበታል። ይህንን የፈተና ጊዜ አይተን እንዳላየን ሰምተን እንዳልሰማን በዝምታ የምናልፈው ከሆነ ለቤተ ክርስቲያናችን ጠባሳ ታሪክ መሆኑ አይቀርም፣ በእግዚአብሔርም ተጠያቂነትን ማስከተሉ አይቀርም። ምእመናን ልጆቻችንም በዚህ ጉባኤ ላይ አመኔታ እንዳያጡ በጣም መጠንቀቅ አለብን። ይህ ጉባኤ በሀገሪቱ በተለያዩ አካባቢዎች እየተጎዱ የሚገኙት ምእመናንና ምእመናት እንደዚሁም በአጠቃላይ ያለ ፍትህ እየተጎዱ ለሚገኙት ሰዎች መፍትሄ አምጪ አካል ሆኖ ከጎናቸው ሊቆም ይገባል። ይህንንም ከመድኃኒታችን ከኢየሱስ ክርስቶስ በተሰጠው የጥበቃ ኃላፊነት መሰረት በጸሎት በማስታረቅ በቁሳቁስ ማለትም መጠለያ፣ ምግብ፣ መጠጥ፣ ልብስና መድኃኒት በማቅረብ ሊያከናውነው ይገባል። ይህ መሰሉ ቅዱስ ተግባር ለቤተ ክርስቲያናችን አዲስ ነገር ሳይሆን ስታደርገው የነበረና አሁንም እያደረገችው የሚገኝ ነው። የአሁኑ ከሌላው ጊዜ ልዩ የሚያደርገው ነገር ቢኖር የችግሩ ክብደትና ውስብስብነት ማየሉ ነው። ይሁን እንጂ ህልም አለ ተብሎ መተኛት እንደማይቀር ሁሉ ክብደቱን አይተን የምንሸሸው ሳይሆን የቤተ ክርስቲያናችን ውስጥ የውስጥ አቅምን በማየት የምእመናንን ትብብርና እገዛ በመጠየቅ እንደዚሁም የዓለም አብያተ ክርስቲያናትና ልዩ ልዩ በጎ አድራጊዎችን በማስተባበር መከራውን እና ፈተናውን መቋቋም ይኖርብናል። ለዚህም የዛሬ 30 ዓመት ገደማ የነበረውን አይነት አሰራር ዘርግተን ብንሰራ ሰውን ከረሃብ እልቂት ማዳን እንችላለን። ስለሆነም ቅዱስ ሲኖዶስ በዚህ ዙሪያ በሰፊው መክሮበት ውሳኔ እንዲያሳልፍ በዚህ የመክፈቻ ጉባኤ በአጽንኦት እናሳስባለን። በመጨረሻም ለመንግስትም ሆነ ለሁሉም
ተፎካካሪ የፖለቲካ ፓርቲዎች እንደዚሁም ለመላው የኢትዮጵያ ህዝብ ማስተላለፍ የምንፈልገው ያደረ መልእክት ቢኖረን የሁሉም ነገር መሰረትና የችግሮቻችን ሁሉ መፍትሄ ሰላምና ሰላም ብቻ መሆኑን በመገንዘብ ለሰላም ሲባል አስፈላጊ የሆነ ዋጋ መክፈል እጅግ አስፈላጊ ሆኖ ተገኝቷል። ዋስትና ያለው ሰላም በሀገራችን ሊረጋጋት የሚችለው ደግሞ ሁሉም ባለ ድርሻ አካላት በጠረጴዛ ዙሪያ ተሰባስበው መወያየት መግባባትና ሀገራዊ ስምምነትን መፈጸም ሲችሉ ነው። ስለሆነም ይህ ለነገ የማይባል የህልውናችን ጥያቄ መልስ መሆኑን አውቀን ሁላችንም በዚህ መልካም ሥራ እንድንተባበር በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። እግዚአብሔር የተባረከ የተቀደሰ ጉባኤ ያድርግልን። እግዚአብሔር ኢትዮጵያንና ህዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ግንቦት 18 ቀን 2013 ዓ.ም አዲስ አበባ ኢትዮጵያ።